ሰላም ጤና ይስጥልኝ ክብራትና ክብራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን እኔ አለው እግዚአብሔር ይመስገን ደና በዛሬው የጤና ፕሮግራማችን ላይ የምንመለከተው የበርካታ ሰዎች ጥያቄ የሆነውን በባዶ ሆድ ቡና መጠጣት ይቻላል ወይንስ ደግሞ አይቻልም የሚያስከትለውን ጉዳቶችን በዚህ ቪዲዮ ላይ በስፋት የምነግራችሁ ይሆናል ማለት ነው ቡና እንግዲ በአለም ላይ በጣም ተወዳጅ ከሆኑ መጠጦች አንዱ ነው እናም ብዙ ሰዎች በጠዋት እና አንዳንድ ሰዎች ደግሞ በባዶ ሆዳቸው ምግብ ሳይመገቡም ቡና መጠጣት ይወዳሉ ማለት ነው በከፍተኛ የሆነ ሶስ አማካኝነት ታዲያ በባዶ ሆድ ቡና መጠጣት አንዳንድ የጎንዮሽ ጉዳቶችን ሊያስከትልባችሁ ይችላል እነዚህን ጉዳቶችን አጠር አድርጌ እነግራችኋለሁ ማለት ነው ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክ እና በማድረግ ሌሎችንም አስተምሩ ከዚህ ቪዲዮ ጋር ደግሞ በተያያዘ ጥያቄ ካላችሁ ሀሳብ አስተያየት ካላችሁ በኮመንት ላይ ማስፈር የምትችሉ ይሆናል እንግዲህ ክብራትና ክብራን ተመልካቾቼ ቡና ለጤናችን እጅግ በጣም ዘርፈ ብዙ የጤና ጥቅሞች አሉት አሁን ጥቅሞቹን አላወራም ስለ ጥቅሞቹ ብዙ ተብሏል እኔም ከዚህ በፊት ቪዲዮ ሰርቻለው ማለት ነው በቀጥታ በባዶ ሆዳችሁ ቡናን ብትጠቀሙ የሚያስከትልባችሁ አደጋ ምንድን ነው የሚለውን ልንገራችሁ የመጀመሪያው የምግብ መፈጨት ችግርን ያስከትላል ቡና በውስጡ ካፌን የሚባል አብረታች ንጥረ ነገር የያዘ ሲሆን ይህ ንጥረ ነገር የጨጓራ አሲድ ምርት እንዲጨምርና አሲድ ወደ ጉሮሮ ውስጥ እንዳይገባ የሚከለክለውን ቫልቭ ዘና የሚያደርግ ነው ይህ ደግሞ ቃር የምግብ አለመፈጨት አሲድ ሪፍለክስ ወይም ደግሞ የጨጓራ አሲድ ወደ አፍ መመለስ እናም አጠቃላይ የሆድ መረበሽን ሊያስከትልባችሁ ይችላል የቡና አሲዳማነት እንዲሁም የምግብ መፍጫ ስርዓት መከላከያውን የሙኮሳል ጉርዶሽን ሊሰብር ይችላል ይህም ቁስለትን መቆጣትን እናም በምግብ መፍጫ ስርዓት ውስጥ ሌሎች ችግሮችን ያስከትላል ማለት ነው ይሁን እንጂ ጥናቶች እንደሚያሳዩት ቡና እነዚህን ችግሮች ለብዙ ሰዎች ላያመጣ ይችላል እናም የነዚህ ምልክቶች ድግግሞች እናም ክብደት በባዶሆድ ወይም በምግብ ላይ ቡና በመጠጣት ላይ የተመካ አይደለም ይሁን እንጂ አንዳንድ ሰዎች ለቡና በጣም ስሜታዊ ናቸውእናም በትንሽ ቡናም ቢሆን የምግብ መፈጨት ችግር ሊያጋጥማቸው ይችላል ከነሱ አንዱ ከሆናችሁ በባዶሆር ላይ ቡናን ከመጠጣት መቆጠብ ወይም የቡና አወሳሰድን ሙሉ በሙሉ መቀነስ አስፈላጊ ነው ሁለተኛው ችግር ደግሞ የጭንቀት ሆርሞን መጠንን ይጨምራል ቡና ኮርቲሶል እንዲመረት ያደርጋል በሰውነታችን ውስጥ ካሉት ዋና ዋና የጭንቀት ሆርሞኖች አንዱ ኮርቲሶል ሲሆን ይህም ሜታቦሊዝምን የደም ግፊትን እናም የደም ስኳር መጠንን የሚቆጣጠር ነው የኮርቲሶል መጠን መጨመር አንዳንድ ጥቅሞች አሉት ለምሳሌ ንቃተ ህሊናችሁን ስሜታችሁን እናም የአካል ብቃት እንቅስቃሴን ያሻሽላል ነገር ግን ስር የሰደደ ከፍተኛ የኮርቲሶል መጠን ሲኖር እንደ የአጥንት መጥፋት የደም ግፊት መጨመር አይነት ሁለት የስኳር በሽታ እናም የልብ ህመም ያሉ የጤና ችግሮችን ያስነሳል ማለት ነው ከእንቅልፋችን በምንነሳበት ጊዜ የኮርቲሶል መጠን በተፈጥሮ ከፍተኛ ነው ስለዚህ በባዶ ሆድ ቡና መጠጣት ደግሞ የበለጠ እንዲጨምር ሊያደርግ ይችላል ነገር ግን ይህ ተጽዕኖ በመደበኛ ቡና ጠጪዎች መካከል በጣም ዝቅተኛ ሊሆን ይችላል ምክንያቱም ሰውነታቸው በጊዜ ሂደት እየተላመዱ ይመጣልና ምንም የኮርቲሶል ጭማሬን አያሳዩም በጣም አዘውትረው የሚጠጡ ሰዎች ማለት ነው ያም ሆነ ይህ ቡናን እንግዲህ በኢምፒቲስቶማክ ወይም ደግሞ በባዶ ሆድ መጠቀም የጭንቀት ሆርሞን ኮርቲሶልን ይጨምራል ማለት ነው ይህ ደግሞ በሰውነታችሁ ላይ አንዳንድ ችግሮችን ያስከትላል ሶስተኛ የደም ስኳር መጠን እንዲቀንስ ያደርጋል ቡና ሰውነታችሁ ለኢንሱሊን በሚሰጠው ምላሽ ላይ ተጽዕኖ ሊያሳድር ይችላል ኢንሱሊን የደም ስኳር መጠንን የሚቆጣጠር ሆርሞን ነው በባዶ ሆዳችሁ ቡና መጠጣት በደማችሁ ውስጥ ያለውን የስኳር መጠን እንዲቀንስ ሊያደርግ ይችላል በተለይም የስኳር በሽታ ወይም ቅድመ የስኳር በሽታ ካለባችሁ ይህ እንደ ድካም ረሃብ ብስጭት እና ራስ ምታት ያሉ ምልክቶችን ሊያስከትልባችሁ ይችላል አራተኛው የሚያስከትለው ችግር ደግሞ የካፌን ስሜታዊነት ወይም ደግሞ ሴንሲቲቪቲን ያስከትላል ቡና እንግዲህ የበለጠ ንቁ እናም ጉልበት እንዲሰማችሁ የሚያደርግ አበረታች ንጥረ ነገር በውስጡ ይዟል ማለት ነው ካፊን የምንለው ነገር ግን እንግዲህ በባዶ ሆድ ቡና መጠጣት የካይፊንን የመሳብ እናም ተጽዕኖውን ያሳድጋል ይህም ጭንቀት ወይም ብስጭት እንዲሰማችሁ ያደርጋል ካፌን የደም ግፊትን ከፍ ሊያደርግና ልባችሁ በጣም በፍጥነት እንዲመታ ሊያደርግ ይችላል ማለት ነው ስለዚህ በኢምፒቲስቶማክ ወይም ደግሞ በባዶ ሆድ ቡና መጠጣት እነዚህን የጎንዮሽ ጉዳቶችን ሊያስከትልባችሁ ይችላል ማለት ነው ስለዚህ እነዚህን የጎንዮሽ ጉዳቶችን ለማስወገድ ከምግብ ጋር ቡና መጠጣት ወይም ደግሞ መጠኑን መጠነኛ በሆነ መጠን መጠቀም አስፈላጊ ነው እንዲሁም በምትጠጡበት ቡና ውስጥ የምትጠቀሙትን የስኳር መጠን መመጠን ወይም ደግሞ መገደብ አስፈላጊ ነው ማለት ነው እነዚህ ጉዳቶች ታዲያ በሁሉም ሰዎች ላይ ላይከሰቱ ይችላሉ አንዳንድ ሰዎች በጣም የቡና አወሳሰዳቸውን አዳብት ሲያደርጉት ወይም ደግሞ ሲላመዱት ምንም ለየት ያለ ተጽዕኖን ላይመለከቱ ይችላሉ በአጠቃላይ እንግዲህ ቡና የካፌን ምንጭ ብቻ ሳይሆን የአንቲኦክሲዳንትስ የፖሊፊኖል እናም ሌሎች ጠቃሚ ውህዶች ምንጭ ሲሆን ከተለያዩ በሽታዎች ማለትም እንደ አይነት ሁለት የስኳር በሽታ አልዛይመርስ ፓርኪንሰንስ እናም አንዳንድ ካንሰር ካሉ ችግሮች ይጠብቃችኋል ወይም ደግሞ እነዚህም በሽታዎች ይከላክላል ማለት ነው ቡና ሜታቦሊዝምን ከፍ ሊያደርግናም ተጨማሪ ካሎሪዎችን እናምስብን እንድታቃጥሉም ሊረዳችሁ ይችላል ይህም ክብደትን ለመቀነስም ይረዳል ነገር ግን እነዚህ ተጽዕኖዎች እንደ ዘረምል እንደ አኗኗር ዘየቢያችሁና ሌሎች ሁኔታዎች ላይ በመመስረት ሊለያዩ ይችላሉ ማለት ነው ስለዚህ በባዶ ሆድ ቡና መጠጣት ለአንዳንድ ሰዎች ጎጂ እናም ለሌሎች ሰዎች ደግሞ ጉዳትን አያመጣም አንዳንድ የጤና ጠቀሜታዎችም ሊኖሩትም ይችላል ነገር ግን የምግብ መፈጨት ወይም ደግሞ የጭንቀት ችግር ያለ የጤና እክል ካለባችሁ በባዶ ሆድ ቡናን መጠቀም የለባችሁም በተጨማሪም ደግሞ ልከኝነት ወይም ደግሞ መጠን ወሳኝ ነው ቡናን ከልክ በላይ መጠቀም የለባችሁም በተጨማሪም በምትጠቀሙበት ጊዜ የምትጠቀሙትን ስኳር መጠነኛ ማድረግ አለባችሁ ማለት ነው ምክንያቱም ስኳሩ ከቡናው በተረፈ ዘርፈ ብዙ የጤና ችግሮችን ሊያስከትልባችሁ ስለሚችል ስለዚህ ክብራትና ክብራን ተመልካቾቼ በባዶ ሆድ እንግዲህ ቡናን መጠቀም እነዚህን ተጽዕኖዎችን የሚያስከትል ይሆናል ማለት ነው ይህ ቪዲዮ እንደጠቀማችሁና እንደተማራችሁበት ተስፋ አረጋለሁኝ ላይክና ሼር እያደረጋችሁ ሌሎችንም አስተምሩ አሳውቁላለሁኝ ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ አሁንም ጥያቄያችሁን በኮመንት ላይ ማስፈር የምትችሉ ይሆናል በቀጣ የጤና ትምህርት እስከምንገናኝ እኔንም እናንተንም ቻር ያቆየን መልካም ጊዜ መልካም ቆይታ 悄悄。潮潮